ክርስትና ቋሚ ነው ተለዋዋጭ? እሚል ጥያቄ አለና እንዲህ ይላል ሰለስቱ ምዕት በሃይማኖት አበው ምዕራፍ 20 ቁጥር 8 ላይ እንዲላሉ ኢትኩን ብእሴ ዘክል የነገሩ ሁለት ሰው አትሁን ይላል። ማለዳን ዳሪዮስ ማታ እንዳትናቲዮስ አትሁን። ማለዳ እንደ መልአክ ማታ እንደ ሰይጣን አትሁን። ማለዳ ሌላ ማታ ሌላ አትሁን። አሪዮስን ስታገኘው አሪዮሳን ጉልበት ጨመር ሲያረጉ አይኔ እኮ እንደዙም ቢለ እነዚያ ደስ ይበል ነው እንጂ እንደናንተ ነው ማመን አትበል። አትናቲዮስን ስታገኘው ያትናቲዮስ ዘመን ሲያይል አይኔ እንደናንተ ነኝ አሪዮስ እኮ ድሮም እንዳይሆን ነው አትበል። ሁለት ሰው መሆን ጥንቆላንም ሃይማኖትንም ምጽዋትንም ሌብነትንም አንድ ላይ ማስገድ አይቻልም። ይቻላል? ለምሳሌ 50 ሺህ ብር ሰርቆ አንድ ሰው 10 ሺህ ብር ለጊዮርጊስ መስጠት አይቻልም። ከዚህ ሁለቱ አንድ ላይ አይሄዱም። ማር መርካም ነው፣ ማርን በመርዝ መብላት ግን ይገላል። ጽድቅ መልካም ነው፣ ጽድቅን በኃጢአት መስራት አይቻልም ማለት ነው። አይቻልም። ስለዚህ ሁለት ክርስትና እንዴት ነው? ተለዋዋጭ ነው። ሰው ገዳም ሲሆን እንደዚያ ይላል፣ ከዛ በኋላ ይለቃል። ይሄ ምንድን ነው? ስሜታዊ ክርስቲያን ሆኖ ስለሚሄድ ነው። አሁን ለምሳሌ ይዘው ዛሬ የምታዩት ሁሉ እንትናን አገባለሁ ለምን ተገባለች ደስ ስለምትለኝ፣ እንትናን አገባለሁ ለምን ታገባለች ደስ ስለሚለኝ። ደስ ሲለው ያገባ ደስ ሲለው ይፈታል ማለት ነው። ስለዚህ ገዳምም ሲሄድ ደስ ብሎት፣ ሲያስቀድስም ደስ ብሎት፣ አመክንዮ የሚባል ነገር የለውም ማለት ነው። አመክንዮ ይሄ የገሃነመ እሳት መራራነት፣ የጣዕመ መንግሥተ ሰማያት ውበት ሁለቱ አይታዩትም ማለት ነው። ሁለቱ አይታዩትም። አሁን ሲመጣ ይረሳዋል። እዛ ላይ ማህሌቱ እልልታው ያስረሳዋል። እዚህ ሲመጣ ደግሞ ዘፈኑ ያስረሳዋል። ችግር ነው። አሁን ምንድን ነው የራሄል ውበት? ራሄል 21 ዓመት ያዕቆብ ለራሄል ስንት ዓመት ነው የተገዛው? 21 ዓመት ነው አይደል የተገዛው? ግን መጽሐፍ ቅዱስ ምንድን ነው የሚለው? በጣም የሚደንቀው ለያዕቆብ እንደ ጥቂት ቀን ሆነለት ይላል። ለምን? ራሄልን ይወዳት ነበርና። ይሄን አበው ሲተረጉሙትን ማለት ነው ራሄል የተባለች መንግሥተ ሰማያት ናት። የራሄል ውበት ለያዕቆብ 21ን ዓመት እንደ ጥቂት ቀን እንዳስቆጠረው ለክርስቲያኖች መከራን እንደ ጥቂት ያስቆጥርላቸዋል። የማን? የመንግሥተ ሰማያት ውበት ማለት ነው። ስለዚህ የመንግሥተ ሰማያት ውበት በልቡናው ተስሎ ስለማይሆን ገዳም የሚሄደው ጉዞ የማይሄደው እዚህ ሲመጣ እዛም ሲሄዳ እንደ ብረት ድስት ወጥ ማለት ነው። የድስት ወጥ ከወጣ በኋላም ይፈላል። የብረት ድስት ወጥ ግን እሳቱ እየነደደ ብቻ ነው። ስለዚህ ሲሰበክ ይጸድቃል፣ ሲወጣ የሚኮነንበት ይሰራል ማለት ነው። ያ የሚሆነው ለዚህ ነው ቅዱስ ጳውሎስ ስር ይዛችሁ እደጉ ያለው። ለዚህ ነው ስር ይዛችሁ እደጉ። የሚገባውን የምእመንነትን ሳይፈጽመው የጳጳስ ሁሉ ሊሰራ ያምረዋል። ስለዚህ ሲጀመር ከስር ጀምሮ ያቅም ያቅሙን እየሰራ ዳዊትም አንቀጸ ብርሃንም መልከ አርሴማም መልከ ጊዮርጊስም ውዳሴ አምላክም ሰይፈ ስላሴም ያንጎደጉደውና በወሩ አቡነ ዘበሰማያት ሳይል መብላት ይጀምራል ማለት ስር ይዞ ማደግ ስለሚጎለን ነው ይሄ የሚከሰተው ማለት ነው።